ፍቅርና ጥላቻ በአንድ ከተማ። በእንግሊዝ ሰሜናዊ ምዕራብ የምትገኘው ሊቨርፑል ከተማ የእግር ኳስ ልብ ናት ቢባል ማጋነን አይሆንም። ይህች የኢንዱስትሪ አሻራ ያረፈባት ከተማ ሁለት ታላላቅ የእግር ኳስ ክለቦችን በሆዷ ይዛለች፣ ሊቨርፑልና ኤቨርተን። እነዚህ ሁለት ክለቦች በአንድ ከተማ ውስጥ መሆናቸው ብቻ ሳይሆን በጥቂት ኪሎ ሜትሮች ርቀት ላይ በሚገኙ ስታዲየሞቻቸው ምክንያት ልዩ ቅርበት አላቸው። ይሁን እንጂ ይህ ቅርበት ወደ ዘመናት ያስቆጠረ የፉክክር እሳትነት የተለወጠ መሆኑ እጅግ አስገራሚ ነው። የመርሲሳይድ ደርቢ ይህ የሁለቱ ቡድኖች ፍጥጫ እግር ኳስ ጨዋታነት ባለፈ የከተማው ማንነት መገለጫ፣ የትውልዶች ትውስታና የስሜቶች ማዕበል ነው። የዚህ ፉክክር መነሻ በ1892 ዓ.ም ሲሆን ኤቨርተን ከሜዳው አንፊልድ በገንዘብ አለመግባባት ምክንያት ሲለቅ ሊቨርፑል የተመሰረተው በዚያው ሜዳ ላይ ነው። ይህ መለያየት ወዲያውኑ ባይሆንም ቀስ በቀስ የጠላትነትን ዘር መዝራት ጀመረ። በሁለቱ ክለቦች ደጋፊዎች መካከል ያለው ማህበራዊና ኢኮኖሚያዊ ልዩነት ፉክክሩ ላይ ነዳጅ አርከፈከፈበት። በአንድ በኩል ሊቨርፑል በአብዛኛው የሰራተኛው ክፍል ድጋፍ የነበረው ሲሆን በሌላ በኩል ደግሞ ኤቨርተን በመካከለኛውና በሀብታሙ የህብረተሰብ ክፍል ዘንድ ተወዳጅነት ነበረው። እነዚህ ልዩነቶች በስታዲየም ውስጥ በሚደረጉ ጨዋታዎች ላይ ብቻ ሳይሆን በከተማው ጎዳናዎችና በቤተሰቦችም ውስጥ ጭምር ግልጽ ብለው ይታያሉ። ታሪካዊ ሂደት እንደሚያሳየው የመርሲሳይድ ደርቢ እጅግ የከበዱና የማይረሱ ጊዜያትን አስመዝግቧል። በሜዳ ላይ የሚደረጉት ፍልሚያዎች በታላቅ ጥንካሬ፣ በስሜታዊነትና በፉክክር መንፈስ የተሞሉ ናቸው። በጨዋታዎች ወቅት የሊቨርፑል ደጋፊዎች ዩ ዊል ኔቨር ወክ አሎን የሚለውን መዝሙር ሲዘምሩ የኤቨርተን ደጋፊዎች ደግሞ ስዊት ካሮላይን ወይም የራሳቸውን ተወዳጅ ዜማዎች ይዘምራሉ። ተጫዋቾችም ለክለባቸው ክብር ሲሉ እስከ መጨረሻው ደቂቃ ድረስ የሚዋጉ ሲሆን ደጋፊዎቹ ደግሞ በጭብጨባና በድጋፋቸው ቡድናቸውን ያበረታታሉ። በተቃራኒው ደግሞ ሽንፈት ሲከሰት የሚሰማው ሀዘንና ጭንቀት በቀላሉ የሚረሳ አይደለም። ከሜዳ ውጭም የሁለቱም ክለብ ደጋፊዎች ያላቸው ግንኙነት የተወሳሰበ ነው። በአንድ በኩል በአንድ ከተማ ውስጥ አብረው የሚኖሩ በመሆናቸው የዕለት ተዕለት ህይወታቸውን ይጋራሉ። በሌላ በኩል ደግሞ የደርቢነት ስሜት በልባቸው ውስጥ በጥልቅ ሰርጾ ይህም ወደ ንትርክና አልፎ አልፎም ወደ ግጭት እንዲያመሩ ያደርጋቸዋል። በቅርብ ዓመታት የሊቨርፑል የበላይነት በደርቢው ላይ ጎልቶ ቢታይም ኤቨርተን ሁልጊዜም ተፎካካሪ ለመሆን ጥረት ያደርጋል። ምንም እንኳን የዋንጫዎች ብዛትና የቅርብ ጊዜ አቋም የሊቨርፑልን የበላይነት ቢያሳይም የደርቢው ቀን ሲደርስ ሁለቱም ግምቶች የሚቀየሩበት አጋጣሚዎች ጥቂት አይደሉም። ኤቨርተን በአንፊልድ የሚያደርገው ጉዞ ሁልጊዜም በሊቨርፑል ደጋፊዎች ላይ ጭንቀት የሚፈጥር ሲሆን፣ በተቃራኒው ጉዲሰን ፓርክ ላይ የሚደረገው ጨዋታ ለኤቨርተኖች ራሳቸውን የሚያሳዩበት አጋጣሚ ስለሆነ ትልቅ የድል ተስፋን ይዞ ይመጣል። የመርሲሳይድ ደርቢ የእግር ኳስ ታሪክ አካል ብቻ ሳይሆን የሊቨርፑል ከተማ ህያው ታሪክ ነው። ትውልድ ከትውልድ ሲተላለፍ የቆየው ይህ ፉክክር ወደፊትም እንደቀጠለ የሚቆይበት እድል ሰፊ ነው። ምክንያቱም ይህ ፉክክር በሁለቱም ክለቦች ደጋፊዎች ልብ ውስጥ በጥልቅ የሰረጸ ከመሆኑም በላይ የእግር ኳስ ፍቅርና ጥላቻ አንድ ላይ ተጣምሮ የሚታዩበት ልዩ ክስተት ነው። በሁለቱ ክለቦች መካከል ዛሬ ምሽት የሚደረገውም ጨዋታ እጅግ አስደሳችና በውጥረት የተሞላ እንደሚሆን ይጠበቃል። ለዛሬ ያዝንላችሁ መሰናዶ ይህንን ይመስል ነበር። በቀጣይ በሌላ ጥንቅር እስከምንገናኝ በያላችሁበት ቸር ቆዩልን።